ናቸው እንኳን ወደ እኔ ቻናል በሰላም መጣችሁ እንግዲህ ዛሬ በደቡብ ኢትዮጵያ ባህላዊ ምግብ የሆነውን የጋሞ ብሔረሰብ ባህላዊ ምግብ ፊቴላ የተባለውን ምግብ ነው ይዤ የቀረብኩት እንደምትወዱት ተስፋ አደርጋለሁኝ እንግዲህ አዲስ የሆናችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ የኖቲፊኬሽን ደውሏንም በመጫን አዲስ ቪዲዮ ስለቅ ቶሎ እንዲደርሳችሁ አድርጉ ነባር የሆናችሁም ደግሞ እንኳን ደህና መጣችሁ ላይክም ሼር የምታደርጉ ሁላችሁም ደግሞ ከልብ አመሰግናለሁኝ እንግዲህ የሚያስፈልጉኝ ግብአቶች እነዚህን ይመስላሉ እንግዲህ የሚሰራው በበቆሎ ዱቄት ነው እኔ ግን በኮርን ሚል ነው የምሰራው እዚህ ጋራ አንድ ኩባያ ተኩል ኮርን ሚል አለኝ እንደዚሁም ደግሞ በርበሬ እጠቀማለሁ አንድ ሽንኩርት እጠቀማለሁኝ እንደዚሁም ነጭ ሽንኩርት እጠቀማለሁ ኮረሪማ እጠቀማለሁ ዘይት እጠቀማለሁኝ አንድ ቲማቲም ጨው እንደዚሁም ቅቤ እጠቀማለሁኝ ማለት ነው እንግዲህ አሁን ወደ ስራው እሄዳለሁኝ እንግዲህ በመጀመሪያ ምንድነው ማደርገው ይሄንን የምትመለከቱትን የኮርን ሚል እሱን በእሳት ላይ ለትንሽ ደቂቃ ያህል አመሰዋለሁኝ ማለት ነው እሺ ሲካራ እንግዲህ በመጥበሻ ነው የማምሰው መጥበሻውን እንግዲህ ትንሽ ሰዓት አስመታለሁኝ ከዛ ትንሽ ሞቅ ሲልልኝ መጥበሻው ኮርን ሚሊን እጨምራለሁ ማለት ነው እንግዲህ በበቆሎ ዱቄት መስራት ይቻላል እንግዲህ እኛው ትንሽ ኮርን ሚል ስለሆነ እንዴት ነው እንደ በቆሎ ቂንጪ ነገር እንዲመስልልኝ ስለፈለኩኝ ነው እንግዲህ ይሄንን የተጠቀምኩት ግን የሚሰራው በበቆሎ ዱቄት ነው እሺ ደርሶልናል አሁን እንደሚቀጥለው ስራ ሄዳለሁ እዚህ ጋራ እንግዲህ መጥበሻዬን አግልና የሚበቃኝን ያህል ዘይት ጨምራለሁኝ አንድ አራተኛ ኩባያ ያህል ነው የጨመርኩበት ትንሽ ሲግልልኝ አንድ ሽንኩርት ከትፌ ጨምራለሁኝ እሺ እዚህ ሽንኩርታችን በስሎልናል በመቀጠል እንግዲህ ነጭ ሽንኩርት እጨምራለሁ እሺ አሁን እንግዲህ አንድ የሻይ ማንኪያ በርበሬን የጨመርኩበት ውሃ ጠብ እያደረኩኝ እኔ በደንብ አቁላለዋለሁኝ በመቀጠል ቲማቲሙን ከትፌ ጨመርኩበት
በመቀጠል ግማሽ የሻይ ማንኪያ ኮረሪማ አንድ ሻይ ማንኪያ ቅቤ ጨው ሺ እየደረሰልን ነው እሺ አሁን እንግዲህ በደም ተቆራልቶልናል እንግዲህ አንድ ኩባያ ተኩል ኮርን ሚሉን እጨምራለሁ በደንብ አዋህደዋለሁ እንግዲህ እንደምትመለከቱት ያው እንግዲህ ስላመስ ነው ብዙ ማብሰል አይፈልግም እንግዲህ የደረሰልን ነው ቆንጆ ቆርስ ሰርተናል እንግዲህ እንደምትመለከቱት ከዚህ በኋላ እንግዲህ ሳቴን አጠፋለሁ በጠረጴዛ ዙሪያ እንገናኛለን እሺ ተመልካቾቼ እንደምትመለከቱት ከሳወር ክሪም ጋር ነው ያቀረብኩት በእርጎም ማቅረብ ይቻላል እንግዲህ እኔ በቤት የነበረው ሳወር ክሪም ስለነበረ ሳወር ክሪም ተጠቅሜያለሁኝ እስቲ ደግሞ ቀምሼ ልንገራችሁ ዋው በጣም በጣም ነው የሚጣፍጠው የእውነት አይ ሆፕ ትወዱታላችሁ ከወደዳችሁት ደግሞ ላይክ አድርጉ ሼር አድርጉ ሰብስክራይብ አድርጉ በሚቀጥለው ቪዲዮ እስከምንገናኝ ቻው ደህና ሁኑ